The clock is ticking. Iran could strike Israel in the next 48 hours. እስራኤል ላይ የተነጣጠሩት ዘጠኙ የኢራን መሳሪያዎች ረጂም ኸቢስ اشتباه کرد እስራኤል በሶሪያ በሚገኘው የኢራን ቆንስላ ላይ ለተፈጸመው ጥቃት ኃላፊነት ባትወስድም ከጥቃቱ ጀርባ እንዳለችበት ይታመናል። በዚህ ምክንያት በቅርቡ በእስራኤል ላይ ጥቃት ሊፈጸም እንደሚችል የአሜሪካ ባለስልጣናት ለሲቢኤስ ኒውስ ተናግረዋል። እስራኤል በበኩሏ ራሷን ለመከላከል ዝግጁ እንደሆነች ስትገልጽ ቆይታለች። Israel is prepared and on high alert, both defensively and offensively. ባይደንም ኢራን ጥቃት እንዳትፈጽም አስጠንቅቀዋል። እስራኤልን ለመከላከል ቁርጠኛ ነን፣ እስራኤልን እንደግፋለን፣ እስራኤል ራሷን እንድትከላከል እንረዳታለን፣ በመሆኑም ኢራን አይሳካላትም ብለዋል ፕሬዝዳንት ባይደን። አሜሪካ እስራኤልን በምንም መንገድ አትተውም ነው የባይደን አቋም። በኢራን የሚደገፈውና በጋዛ እስራኤልን እየተዋጋ ያለው የፍልስጤም ታጣቂ ቡድን ሐማስ እንዲሁም በሊባኖስ የሚንቀሳቀሰውን ሂዝቦላህን ጨምሮ በቀጠናው ያሉ ሌሎች ደጋፊ ቡድኖችም በእስራኤል ላይ ተደጋጋሚ ጥቃት ፈጽመዋል። አርብ ዕለት ሂዝቦላህ ከሊባኖስ ወደ እስራኤል በርካታ ሮኬቶችን እንደተኮሰ ገልጿል። የእስራኤል መከላከያ ኃይል ቃል አቀባይ በበኩላቸው 40 ሚሳኤሎችና 2 ፈንጂ ድሮኖች መተኮሳቸውን ተናግረዋል። በዚህ ጥቃት የደረሰው ጉዳት ያልተገለጸ ሲሆን የሌሎች አካላት እጅ እንዳለበት የሚጠቁም መረጃም የለም። የአሜሪካ ባለስልጣናት ለሲቢኤስ እንደተናገሩት ይህ ድብደባ ኢራን በእስራኤል ላይ ተፈጽመዋለች ተብሎ ከሚጠበቀው ጥቃት የተለየ ነው። አሁን ኢራን ታላቁን ጥቃት ልትፈጽም የምትችልባቸው ተብሎ የተቀመጡ ሚሳኤሎች የትኞቹ ናቸው እያልን እስራኤል ሊጋጥማት የሚችለውን አደጋ እንመለከታለን። ሰላም ያክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን ውድ ቤተሰቦቻችን? ይህ ሰሞነኛ ሰምታችኋል ነው፣ በወዳጅነትን ሰንበት ግብዣችን ነው። የደህንነት ዘጋቢ የሆነው ፍራንክስ ጋርድነር ኢራን ሆነ ብላ መካከለኛው ምስራቅንና የዋሽንግተንን ግምት እየጠበቀች ነው ለጥቃቷ ወይም ለምላሿ ይላል። ኢራን በደማስቆ ሶሪያ በሚገኘው የኢራን ቆንስላ ጽህፈት ቤት 2 ኢራናውያንን ጨምሮ በርካታ ሰዎችን ከገደለ በኋላ በእስራኤል ላይ ጥቃት እንደምታደርስ ዛተች። እስራኤልም ሆኑ ዩናይትድ ስቴትስ ኢራን በአካባቢው በሚገኙ ታዋቂ የጦር ሰፈሮች ላይ ሊሰነዝር ስለሚችል በተጠንቀቅ ላይ ናቸው። ዩናይትድ ስቴትስ ኢራን በሚቀጥሉት 48 ሰዓታት ውስጥ እስራኤልን ልታጠቃ ነው ሲል ትናንት ተናግሯል። ባለፈው ሳምንት ኢራን ቀይ ባህርን የሚያቋርጡ ሚሳይሎችን ይፋ አድርጋ በእስራኤልና በመካከለኛው ምስራቅ የሚገኙ የአሜሪካ የጦር ሰፈሮችን በመምታት ታዋቂ የሆኑ ከተሞችን ሳይቀር የመምታት አቅም እንዳላቸው አሳይታ ነበር። የኢራን የዜና ማሰራጫዎች ልክ እንደ ISNA ያሉ የሀገሪቱን የጦር መሳሪያዎችን አቅም በይፋ አሳይተዋል። ከእነዚህ መካከል 9 አይነት ሚሳይሎች ወደ እስራኤል መድረስ የሚችሉ፣ አንዳንዶቹ እስከ 540 ማይል በሰዓትና 1242 ማይል ርቀት ላይ ኢላማ መምታት የሚያስችሉ ናቸው። እነዚህ እድገቶች በክልሉ ውስጥ ያለውን ተለዋዋጭ ሁኔታና ለቀጣይ እርምጃዎችና ማስጠንቀቂያዎች እንደ ትልቅ ማሳያ የሚታዩ ናቸው። እኛም እነዚህን የኢራን አደገኛ ሚሳይሎች አቅምና አይነት እያየን ሊያደርሱ የሚችሉትን ጉዳትን ገምግም። ሴጅል ሚሳይል። የሴጅል ሚሳይል በኢራን የተሰራ ባለ 2 ደረጃ ጠንካራ ተንቀሳቃሽ መካከለኛ ርቀት ያለው ባለስቲክ ሚሳይል ነው። የሴጅል ሚሳይል እድገት እንደ አውሮፓውያን አቆጣጠር በ1990ዎቹ መገባደጃ ላይ የተጀመረ ሊሆን ይችላል። ንድፉም ከቀደምት የኢራን ሚሳይሎች በተለይም ከዜልዛል SRBM የተመሳሰለ ነው። የሴጅል ሚሳይል ርዝመቱ 18 ሜትር ሲሆን ዲያሜትሩ 1.25 ሜትር እና አጠቃላይ የማስጀመሪያ ክብደቱ 23600 ኪሎ ግራም ነው። ወደ 700 ኪሎ ግራም የሚያህል ክብደትን ተሸክሞ እስከ 2000 ኪሎ ሜትር የሚሳይሉ ከፍተኛው ርቀት ድረስ መምዘግዘግ የሚችል ነው። ይህ ደግሞ የእስራኤልን ግዛት ለመምታት ከበቂም በላይ ነው። ካይባር። የካይባር ሚሳይል እንዲሁም ኮራማ ሻህር 4 በመባልም የሚታወቀው ሚሳይል አይነት ከኮራም ሻህር ሚሳይል ቤተሰብ አራተኛ ትውልድ የመጣ የኢራን መካከለኛ ርቀት ባለስቲክ ሚሳይል ነው። በኢራን እስላማዊ ሪፐብሊክ መከላከያ ሚኒስቴር የተመረተ ይህ ሚሳይል 2000 ኪሎ ሜትር ርቀት ላይ ያለን ኢላማ መምታት የማይሳነው ነው።
1500 كيلو جرام يطور جنقلات مشاكم عقم يالو سيون ميسايلو يتسيمو اند اوروباويان اقطاطر ب 1980ዎቹ በኢራቅنا በኢራን ጦርነት وقت ከፍተኛ ጦርነት በነበረባት የኢራን ኮራም شهر ከተማ ስም ነው በተጨማሪም ሚሳኤሉ በአረብ ምድር በካይባር ጦርነት وقت የኢራን ምሽግ ስም ካይባር ተብሎ ሚጠራል ኢማድ ሌላኛው የኢራን መተማመኛ የኢማድ ሚሳኤል በኢራን የሚሳኤል ፕሮግራም ውስጥ ትልቅ ጥቅም ያለው ነው በከፍተኛ ሁኔታ አድገት ያሳየ ሲሆን 1700 ኪሎ ሜትር የሚሸፍን ነው 750 ኪሎ ግራም ደግሞ የመሸከም አቅሙ ነው በሰሜን ኮሪያ ኖዶንግ ሚሳኤል የተመሰለው የሻሃብ 3 ሚሳኤል አይነት ነው ኢማድ የኢራን የመጀመሪያው በትክክለኛ መንገድ የሚመራ ረጅም ርቀት የሚጓዝ ከምድር ወደ ላይ መወንጨፍ የሚችል ሚሳኤል ነው ይህ ብቻ አይደለም ወደ ኢላማው ለመቅረብ የተለያዩ መንገዶችን የሚጠቀም ሲሆን የርቀት መጠኑን ወደ 500 ኪሎ ሜትር በማሳደጉ በመካከለኛው ምስራቅ እስራኤልን ጨምሮ እስያ ላለ ኢላማም ከባድ ስጋት መደቀን የሚችል ያደርገዋል። ሻሃብ 3 ሻሃብ 3 በመካከለኛ ርቀት ፈሳሽ ነዳጅ የሚጠቀም የኢራን ሌላኛው ባለስቲክ ሚሳኤል ነው። ተንቀሳቃሽ የሆነው ይህ ባለስቲክ ሚሳኤል በኢራን የተሰራና በሰሜን ኮሪያ ኖዶንግ አንድ ሞዴል ላይ የተመሰረተ ነው። 1200 ኪሎ ሜትር የሚሸፍን ሲሆን መጫን ያለበት ከባድ ተቀጣጣይ ቁስ ሲታከልበት ደግሞ 1000 ኪሎ ሜትር ወይም 620 ማይል እና ቀለል ያለ ጭነት ሲሆን ደግሞ 2000 ኪሎ ሜትር ርቀት መሸፈን የሚችል ነው። እነዚህ ሚሳኤሎች ደግሞ በተለይም ለከተማ ኢላማዎች እጅግ አደገኛ ናቸው ይባላል። ጋሃድር ሌላው አስፈሪ ሚሳኤል ጋሃድር 110 እንዲሁም ቃድር 110 በመባል የሚታወቀው በኢራን የተሰራ የመካከለኛ ርቀት ባለስቲክ ሚሳኤል ነው። የተሻሻለው የሻሃብ 3 ኤ እትም ሲሆን ጋሃድር 101 በመባል ይታወቃል። በፈሳሽ ነዳጅ የሚንቀሳቀስ ነው። የመጀመሪያ ደረጃ ጠንካራ ነዳጅ እንዳለው ይታመናል። ይህም 1500 ኪሎ ሜትር ርቀት እንዲኖረው ያስችለዋል። ጋሃድር 110 በሶስት አይነት ተዘጋጅቷል። ቃድር ኤስ በ1350 ኪሎ ሜትር ርቀት፣ ቃድር ኤች በ1650 ኪሎ ሜትር ርቀት እና ቃድር ኤፍ በ1950 ኪሎ ሜትር ርቀት። የቃድር 110 ተከታታይ ሚሳኤሎች ከ650 ኪሎ ግራም እስከ 1000 ኪሎ ግራም የሚመዝን የጦር ጭንቅላት ሲይዙ፣ ቃድር ኤፍ ግን በጣም ከባድ የሆነውን የጦር ጭነት ይይዛል። ከ15.5 እስከ 16.58 ሜትር ርዝማኔ ያለው አጠቃላይ ክብደት ከ15 እስከ 17.48 ቶን ሲሆን ዋናው ሞዴል ግን ከሻሃብ 3 ጋር ሲነጻጸር 2 ቶን ክብደት አለው። ፓቬህ ሌላኛው መተማመኛው በእስላማዊ አብዮታዊ ጥበቃ ጓድ ኤሮስፔስ ኃይል መሪ በአሚራሊ ሀጂዛዴህ ይፋ የሆነው የፓቬህ ሚሳኤል በኢራን የተሰራ አዲስ የረጅም ርቀት ክራይዝ ሚሳኤል ነው። 1650 ኪሎ ሜትር ርቀት እንዳለው ይፋ የተደረገ ሲሆን ይህም በአካባቢው ያለውን የእስራኤልን ወይም የአሜሪካን ቤዞች ለማጥቃት ያስችለዋል። ሌላኛው አስፈሪ ሚሳኤል ሃይፐርሶኒክ ነው። ፋታህ 2 በኢራን ውስጥ የተሰራው ሃይፐርሶኒክ ሚሳኤል አዲስ ስሪት ሲሆን እሱም ሃይፐርሶኒክ ግላይድ ተሽከርካሪዎች እና ሃይፐርሶኒክ ክሩዝ ሚሳኤሎች በጥምረት የያዘ ነው። አሁንም በሂደት ላይ ያለ ሲሆን ወደፊትም ተጨማሪ ስሪቶች ይመረታሉ ተብሎ ይጠበቃል። ፋታህ 2 ሚሳኤል በራም ጄት ሞተር ምትክ በፈሳሽ ነዳጅ ሮኬት ሞተር የሃይፐርሶኒክ ክሩዝ ሚሳኤሎች ውቅር ይጠቀማል። ከ1500 እስከ 1800 ኪሎ ሜትር የሚሸፍን ሲሆን ሳይታወቅ ኢላማዎችን ለመምታትና ለማንቀሳቀስ ተብሎ የተነደፈ አደገኛ ስሪት ነው። ሚሳኤሉ በሁለት ክፍሎች የተዋቀረ ነው። የመጀመሪያው ክፍል ፋታህ ድፍን ነዳጅ ማበልጸጊያ ሲሆን ሚሳኤሉን ከህዋ ላይ ወደ ተወሰነ ከፍታ የሚያንቀሳቅሰው ነው። ሁለተኛው ክፍል የሚለይና ፈሳሽ ነዳጅ ሮኬት ሞተር ያለው ተንሸራታች ጦር ጭንቅላትን ያቀፈ ነው። የፋታህ ሁለት ተንሸራታች ጦር ጭንቅላት አጠቃላይ ቅርጽ ከቦይንግ ኤክስ 51 ሚሳኤል ጋር ተመሳሳይ ነው። ነገር ግን የአየር እንቅስቃሴ ሲስተሙ በመጥፋቱና በራም ጄት ሞተር ምትክ የሮኬት ሞተር ጥቅም ላይ ይውላል። ፋታህ 2 ሚሳኤል የተነደፈው ለኢራን ስትራቴጂካዊ መሳሪያ እንዲሆን ሲሆን ኢላማዎችን በከፍተኛ ትክክለኛነት የመምታትና የመለየት ችሎታ ያለው ነው። ኪባር ሸካን ሌላኛው መተማመኛዋ ነው። የኪባር ሸካን ሚሳኤል በኢራን የተሰራና በእስላማዊ አብዮታዊ ጥበቃ ኮርፕስ ኤሮስፔስ የሚንቀሳቀሰው መካከለኛ ርቀት ያለው ባለስቲክ ሚሳኤል ነው። ሶስተኛው ትውልድ IRGC ሚሳኤሎች ሲሆን በ2022 ይፋ የሆነም ነው። ሚሳኤሉ ጠንካራ ነዳጅ የሚጠቀምና ከ1400 ኪሎ ሜትር በላይ የሚሸፍን ትክክለኛ ራዲየስ ያለውም ሚሳኤል ነው።
يزي ميسايل من قساق استلوتا كمسال ميسايلوش غار سي ودا دربطام كفتنيا اقم يالو نو يم يرجم رقت بالاستيكنا يم ايساسات ميسايل يادرغوال كايبار شكان ميسايل صفا يالو اسجماريوچن يمتقم چلوتالو لكايبار شكان ميسايل يميولو ماسنشا بالا سرغوما غزوف تشكركاريم لاي يچانال حاج قاسم يهاج قاسم ميسايل بايران يتسرى مكاكلن ياركات بالاستيك ميسايل سيون رزمتو 1400 كيلو متر ويم 840 مايل نا يطور چنقلات كبدتو 500 كيلو جرام ويم 1100 باوند يميزنو عند اوروباويانا قطاطر نحاسي 20 قن 2020 يفا يهوننا بجانواري 2020 بامريكا بتقدلو بمواچو يا ايرانو ازاج قاسم سليماني سم يتسيمانو ياج قاسم ميسايل يفاتيها 110 ميسايل اديسو تولد اندهونا تدرغو يقطرال انام يممتات اقمو اسدناقينت الله بميسايل مكلاكيا سيستموچ وسط سايمتا طسو يمالف اقمو اسرائيلن سايقر يمياسفرارانو بتقل 7 تون ويم 15000 باوند يميمزن سيون 11 متر رزمت ويم 36 جاماننا سايتاوق الاماوچن يماودما اقم يالوم نو بايران مكلاكيا هايل يتسراو يميسايل منالبات مود اسرائيل لتاسونهچفو كمتچلاچو ميسايلوچ يميتكس ليوني چلال አሁን ነገሩ ተቃርሯል እስራኤል ኢራን በሊባኖስና ሶሪያ ላሉ ወኪሎቿ በሰውር የጦር መሳሪያ ያቀረበች ነበር ብላ ባመነችበትና በደማስቆ በሚገኘው የኢራን ቆንስላ ላይ ጥቃት ከተፈጸመ በኋላ የኢራን የደህንነት ተቋም ስለሚፈጽሙት ያጸፋ እርምጃ ውይይት ሲያካሂድ ቆይቷል ሆኖም ኢራንም ሆኑ በባህረ ሰላጤው ያሉ ጎረቤቶቿ ሰፊ ጦርነት ማካሄድ አይፈልጉም ببهار سلاتيو يالو اگراتم ايران تفصمو عدج كتبالو تقات اندت تاقباس قدمو تايقو عد يهو اطرات امريكا يونايتر كينج دم خندنا اوستراليان چمرو ليلو چاگرات زيگو چاچو ود اسرائيل گزون دا درگو استنگ قو عد جرمنم زيگو چوا ايران لقون ديوتو تايق عدج يا امريكا يوچ گداي مسرابيتم باسرائيل يمي گنو ديپلوماتو چنا بيتسبو چاچو كتل أفيف يروساليم النا بيرشباو چند انكساك سواق دوارد يسرائيل تقلائي منيستر بيني امين نتانيا هو دقمو بن نزيو اللوما ساسابيو چو وست يطور كابيني عبالو تو چاچو غار تغنائن توال عنداند اسرائيل آويان ايران تفتسمو اللي چي تبالو تقاتن دالاس چندكاچو غر سوال دانيل كوسماني تبال اسرائيل آوي لأي اف بي يزينا وكيل سي ناگر بهو اللوما قطع چابة تلاتو چ اند تقببن النو قالن گنان فرام عقبابيون تملكت سوو چي يتنكساك سو ነው ብሏል የእስራኤል መንግስት ለህዝቡ ለሶስት ቀናት የሚሆን ውሃ ምግብና መድኃኒት እንዲያዘጋጁ ከመንገር ባለፈ አዲስ የሰጠው ምንም አይነት መመሪያ የለም ሆኖም ያከባቢ ባለስልጣናት የመጠለያዎችን ዝግጁነት መገምገምን ጨምሮ ሊፈጸም ለሚችለው ጥቃት እየተዘጋጁ እንደሆነ መናገራቸውን የእስራኤል ራዲዮ ዘግቧል ባለፈው ሳምንት የእስራኤል ጦር ለወታደሮቹ የሚሰጠውን ረፍትን ሰርዟል ያየር መከላከያውንም ያጠናከረ ሲሆን ተጠባባቂዎችንም ጠርቷል ከሁለት ሳምንት በፊት በደማስቆ በሚገኘው የኢራን ቆንስላ በተፈጸመው ጥቃት 13 ሰዎች ተገድለዋል ይህም ከፍተኛ የኢራን የጦር መሪዎችን የሚጨምር ሲሆን ከነዚህ መካከል በሶሪያና በሊባኖስ የሚንቀሳቀሰው የኢራን ኩድስ ኃይል አዛዥ ብርጋዲየር ጀነራል መሐመድ ሪዛ ዛሂዲ ይገኙበታል ውድ ቤተሰቦቻችን የዛሬው መሰናዷችን እንዲመስል ነበር መሰናዶን ከወደዳችሁት ላይክ ሐሳብ አስተያየት ካላችሁ ኮሜንት መሰል መሰናዶችን እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ ሰላም በመድራችን ላይ ይስፈን ሰላም